የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል ደመራ በዓል በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሳህሉ አድማሱ ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ የመስቀል ደመራ በዓል በመላው ዓለም በምትገኘው ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ተከብሮ ዋለ። በአዲስ አበባ መስቀል አደባባይ በልዩ ድምቀት ተከብሯል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ምእመናንና ምእመናት እንኳን ለመስቀለ ክርስቶስ ለደመራ በዓል በሰላም አደረሳችሁ። በዛሬው እንግዲህ መስከረም 16 ቀን በዚህ በርዕሰ ከተማው በአዲስ አበባ በመስቀል አደባባይ መርሃ ግብሩ በዚህ ሁኔታ ቀጥሎ ነው የምንመለከተው። በዚህ መርሃ ግብር ላይ ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ክብርት ፕሬዝደንት ሳህለ ወርቅ ዘውዴ፣ ክብርት ምክትል ከንቲባ ወይዘሮ አዳነች አበቤ፣ እንደዚሁም በርካታ የመንግስት ባለስልጣናት፣ ሊቃውንተ ቤተ ክርስቲያን በተገኙበት በታላቅ ድምቀት ተከብሯል። እንግዲህ በዚህ በዓል ላይ ተረኛው ደብር መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ፕሮግራሙን እየመራ ነው። እንደምንሰማው አረጋዊ አንግሐ ገይሰ የሚለውን ያሬዳዊ ወረብ ሊቃውንተ ቤተ ክርስቲያን እየወረቡ ነው የምንሰማቸው። እንግዲህ ከዚህ በመቀጠል ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዓሉን በማስመልከት አባታዊ መልእክት አስተላልፈዋል። እንግዲህ በዚህ በዓል ላይ ደግሞ ይህን በዓል በዘንድሮ ዕለት ልዩ የሚያደርገው የመስቀል በዓል በጣም ባማረ ሁኔታ ቦታው ተሰርቶ ታድሶ በዚህ እየተከበረ መገኘቱ በዓሉን ልዩ ያደርገዋል ማለት ነው። በዚህ በዓል ላይ ደግሞ ሌላው የበዓሉ ታላቁ ድባብ የተለያዩ የሰንበት ትምህርት ቤት ወጣቶች ትርኢት እያሳዩ ነው። እንደዚሁም ደግሞ ፖሊስ ትርኢት እያሳየ ነው። ፖሊስ ማርሽ ማለት ነው፣ ትርኢት እያሳየ ነው። በጣም ልዩ በዓል ነው። እንግዲህ የዘንድሮው በዓል በዚህ በኮሮና ቫይረስ በጸጥታ ጉዳይ ያለው ችግር እንደተጠበቀ ሆኖ በዓሉ በታላቅ ድምቀት እየተከበረ ነው የምንመለከተው። እንግዲህ በዘንድሮ መስከረም 16 2014 ዓ.ም የነበረው የመስቀል ደመራ በዓል ይህንን ይመስላል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ መስቀል ከሁሉ በላይ የሆነና ምስጢራዊ ትርጉም ያለው ነው በማለት ገለጹ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ዓለም አቀፉን የመስቀል ደመራ በዓልን አስመልክተው በመስቀል አደባባይ በተካሄደው የመስቀል ደመራ በዓል መርሃ ግብር ወቅት ባስተላለፉት የእንኳን አደረሳችሁ የመልካም ምኞት አባታዊ መልእክት መስቀል ከሁሉ ነገር በላይ መሆኑንና ምስጢራዊ ትርጉም ያለው መሆኑን ገልጸዋል። መስቀል ከሁሉ ነገር በላይ ነው ይላል ቅዱስ ያሬድ። ስለ ቅዱስ መስቀል ምስጢራዊ ትርጉም በምናስተውልበት ጊዜ በውስጡ ሰፊ እና ጥልቅ የሆነ ምስጢረ መለኮት ይዞ እናገኘዋለን። ይሁንና በአጭር አገላለጽ ስናስቀምጠው መስቀል
ከመርገም ተነስቶ በመስዋዕትነት ተራምዶ ሰላምንና እርቅን ያስገኘ የመጨረሻ ተግባሩንም ሰውን በማዳን ያጠናቀቀ የነገረ ልጅነት ጠቅላይ ነገር ነው። መስቀል የአባታችን የአዳም የመርገም ፋይል የተዘጋበት ነው ሲሉ ቅዱስነታቸው መልእክታቸውን ጨምረው አስተላልፈዋል። ሰውን ከፍዳ መርገም ሊያድነው ሲፈልግ መርገም ሳይኖርበት በርጉማን ፈንታ ቤዛ ሆኖ በመስቀል ላይ በመሰቀል ሰውን እንዲያድን አንድ ልጁን ወደኛ ላከ። እሱም ይህንን በመስቀል ላይ በተግባር ፈጸመ። በዚህም ምክንያት የመርገም አዳል ፋይል ስለተዘጋ በእግዚአብሔርና በሰው መካከል እርቅ ወረደ። የመስቀል ደመራ በዓል ታሪክ የቆሸሸ አስተሳሰብን የምናስወግድበት ነው ሲሉ የአዲስ አበባ ከተማ ምክትል ከንቲባ ተናገሩ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በዘንድሮ 2014 ዓመተ ምህረት በተከበረው የመስቀል ደመራ በዓል በመስቀል አደባባይ ተገኝተው ለመላው የኦርቶዶክስ ተዋህዶ እምነት ተከታይ ባስተላለፉት የእንኳን አደረሳችሁ የመልካም ምኞት መልእክት የመስቀል ደመራ በዓል በታላቅ ድምቀት የሚከበር ሲሆን ኢትዮጵያን ከዓለም ጋር ያስተዋወቀና የቱሪዝም መስህብ በመሆኑ ትልቅ አስተዋጽኦ አድርጓል ብለዋል። የመስቀል በዓል በመላው የኦርቶዶክስ እምነት ተከታዮች ዘንድ በታላቅ ድምቀት የሚከበር በዓል ሲሆን ኢትዮጵያን በዓለም ደረጃ ያስተዋወቃትና የቱሪዝም መስህብ በመሆን ትልቅ አስተዋጽኦ እያደረገም ያለ ሀገራዊ ሀብታችን ነው። በክርስትና እምነት ተከታዮች ዘንድ መስቀል ጨለማን የገለጠ፣ ብርሃንን አሸናፊነት ያሳየ፣ አዲስ ተስፋን ያበሰረ፣ ከድንግዝግዝ ጨለማ ውስጥ አስደናቂ የእውነት ብርሃን መገኘትን ማሳያ ያደረገ እንደሆነ ይታመናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ዓለም የዳነበት ሲሆን ክፉዎች ግን በድንግዝግዝ ጨለማ ቀብረው በቆሻሻ ክምር ቢደብቁትም ይህንን የፈውስ ምንጭ መሰወር አለመቻላቸውን ክብርት ምክትል ከንቲባዋ ገልጸዋል። መስቀሉ የኢየሱስ ክርስቶስ ለሰው ልጆች ሁሉ ሲል ውድ የሕይወት ዋጋ የከፈለበት ሆኖ ሳለ ክፉዎች ግን መስቀሉን እና የመስቀሉን ግማድ ለመደበቅ የቆሻሻ ክምር በመከመር የመስቀል ኃይልና የፈውስ ምንጭነትን መሰወር የሚቻል መስሏቸው እንደሰሩ እንደደበቁም እንደጣሩና እንደደከሙ የመስቀሉ ታሪክ ያስረዳናል። ይሁን እንጂ በቆሻሻ ክምር ቢጋርዱትም ክብሩን ዝቅ ሊያደርጉ ቢጥሩም መስቀሉን ከመገኘት ፍጹም ሊከለክሉም ሆነ እውነትን ሊሰውሩ እንዲሁም ሊይዙ እንዳልቻሉ የመስቀሉ ታሪክ ያስረዳናል። የባህልና ቱሪዝም ሚኒስትር ክብርት ዶክተር ሂሩት ካሳው በበኩላቸው እንደገለጹት የመስቀል ደመራ በዓል ከሀገራችን አልፎ የዓለም ሀብት መሆኑን ጠቁመው በዓሉ በሀገራችንም ሆነ በመላው ዓለም በታላቅ ድምቀት መከበሩን ገልጸው በዓሉም የንግሥት እሌኒ መታሰቢያ መሆኑን ተናግረዋል። የሰው ልጆች ሁሉ ወካይ የማይዳሰስ ቅርስ ሆኖ የተመዘገበው የመስቀል ደመራ በዓል በዚህ በመዲናችን አዲስ አበባም ሆነ በመላው አገሪቱ በታላቅ ድምቀት እየተከበረ ይገኛል። ከአባቶቻችን እንደተማርነው ይህ ታላቅ በዓል የንጉሥ ቆስጠንጢኖስ እናት የሆነችው ንግሥት እሌኒ የሰው ልጆች ሁሉ የዳኑበትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን መስቀል ለበርካታ ዓመታት
ተሰውሮና ጠፍቶ እንዲሁም ክምር ተጭኖበት ከነበረ ቦታ ለማውጣት የአባቶቻችን ምክር ሰንታ ወደ ተግባር የገባችበትና ከብዙ ድካም በኋላ ማውጣት የቻለችበትን ሁኔታ ለማስታወስ የሚከበር በዓል ነው። ክብርት ዶክተር ቤዛዊት ግርማ በኢትዮጵያ የተባበሩት መንግስታት የልማት የሳይንስና የትምህርት ድርጅት ጽህፈት ቤት ዋና ጸሐፊ በበኩላቸው እንደገለጹት ሀገራችን ኢትዮጵያ በባህልና በሃይማኖት እሴቶች የበለጸገች መሆኗን ተናግረዋል። ሀገራችን ኢትዮጵያ በባህል በሃይማኖታዊ እሴቶች በስነ ህንፃ እንዲሁም በተለያዩ ማህበራዊ እሴቶች ዘመን ተሻጋሪ ታሪክ ያላት ድንቅ ሀገር ናት። የመስቀል ደመራ በዓል የአንድነትና የሰላም ምልክት ነው ሲሉ አስተያየት ሰጪዎች ተናገሩ። እማሆይ አርሴማ ጸጋዛብ ተጨማሪ አላቸው። የመስቀል ደመራ በዓል ከ327 ዓመተ ምህረት ጀምሮ በህዝበ ክርስቲያን ዘንድ በድምቀት እየተከበረ የመጣ ሲሆን በዘንድሮም ሃይማኖታዊና ትውፊታዊ ይዞታው እንደተጠበቀ ተከብሮ ውሏል። የ2014 ዓመተ ምህረት የመስቀል ደመራ በዓል ህዝበ ክርስቲያን ባሉበት ሁሉ የተከበረ ሲሆን በአዲስ አበባ መስቀል አደባባይ ተብሎ በሚጠራው ስፍራም ብፁዓን ወቅዱሳን ፓትርያርኮች፣ ብፁዓን አባቶች፣ የኢፌድሪ ከፍተኛ ኃላፊዎች፣ የሰንበት ትምህርት ቤት መዘምራንና በሺዎች የሚቆጠሩ ምዕመናን በተገኙበት በድምቀት ተከብሯል። በዓሉ በዋናነት የቤተ ክርስቲያን ቢሆንም ከሃይማኖታዊ በዓል ባሻገር ሀገራዊ በዓል በመሆኑ ከጠቅላይ ቤተ ክህነት ጀምሮ እስከ ሀገረ ስብከት መዋቅር ተዘርግቶ ከሁሉም የሚመለከታቸው የመንግስት አካላት በመሆን ለበዓሉ ድምቀት ልዩ ዝግጅት ተደርጎ እንደተከበረ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንንና የአዲስ አበባ ሀገረ ስብከት የካህናት አስተዳደር ዋና ክፍል ኃላፊ የሆኑት መልአከ ሕይወት ቆሞስ አባ ወልደየሱስ ሰይፉ ገልጸዋል። እንግዲህ በመጀመሪያ ደረጃ እንኳንም ለ2014 ዓመተ ምህረት የመስቀል ደመራ በዓል በሰላም ያደረሳችሁ እላለሁ። መስቀል የኢትዮጵያውያን ሁሉ የኢትዮጵያ ብቻም ሳይሆን ዓለም አቀፋዊም ሀገር አቀፋዊም ሃይማኖታዊም ባህላዊ ነው ስንል እንደቆየን ሁሉ ይህ በዓል በዩኒስኮ ተመዝግቦ የዓለም ሀብት የዓለም ቅርስ ሆኖ ተመዝግቧል። ይህንኑ በዓል በተለየ መልኩ 2014 ዓመተ ምህረት ለማክበር የተለያዩ ኮሚቴዎችን አቋቁመናል። ለምሳሌ አብይ ኮሚቴ በጠቅላይ ቤተ ክህነት ተቋቁሞ ከ13 ያላነሱ ንዑሳን ኮሚቴዎች ተቋቁመዋል። አንዱ የጽሁፍ ስነ ጽሁፍ ኮሚቴ አለ፣ የጸጥታ ኮሚቴ፣ የደመራ ዝግጅት ኮሚቴ። አጠቃላይ እነዚህ ንዑሳን ኮሚቴዎች የተሰጣቸውን ኃላፊነት እንዲወጡ ግምገማ፣ ቁጥጥርና ክትትል በማድረግ በተለይም ደግሞ የአዲስ አበባ ከተማ አስተዳደር ክብርት ካንቲባ ክትትል እያደረጉ የጸጥታ አካላትን በፌዴራልም በአዲስ አበባ በተለየ መልኩ ዝግጅት አድርገናል። ይህ ዝግጅት ከወትሮ የተለየ ነበረ። የአዲስ አበባ ሀገረ ስብከት ለዚህ መስቀል በዓል ከሚገባው በላይ ወደ 1 ሚሊዮን ብር በማውጣት ስፖንሰር ሆኖ ዛሬ ለምናየው መልካም ሁሉ ከተረኛው ደብረ ሰላም ቅዱስ ቂርቆስ ቤተ ክርስቲያን ጋር በመሆን ዛሬ የሚታየውን በዓል ሁሉ በሰፊ ሁኔታ የወርቅ ድርሻውን ይዘው የሚያከብረው የአዲስ አበባ ሀገረ ስብከት መሆኑ በዚህ አጋጣሚ እንዲታወቅ ነውና የበዓሉ ተረኛ የሆነው የመካነ ሰማያት ቅዱስ ቂርቆስ ቤተ ክርስቲያን ዋና አስተዳዳሪ መልአከ ፀሐይ በቀለ ተሰማ ጅማና የዚሁ ደብር ሰባኬ ወንጌል መምህር ሰሎሞን ዮሐንስ እንደገለጹት የደመራ በዓል ከወትሮው ለየት ባለመልኩ ለማክበር ከወራት በፊት የተለያዩ ቅድመ ዝግጅት ደብሩ ሲያደርግ እንደቆየም ተናግሯል። እንግዲህ ደብራችን አዲስ አበባ መካነ ሰማያት ጥንታዊ ደብር ነው። 114 ዓመት ዕድሜ ያለው በንጉሠ ነገሥት አጼ ምኒልክ የተተከለ ደብር ነው። በአዲስ አበባ በዓለ መስቀልን ስናከብር የመጀመሪያው ጊዜ ነው። በዘንድሮ ዓመት ይህንን በዓል እንድናከብር የደብሩን ታላቅነት፣ የሊቃውንቱን ብዛት፣ የደብሩን አቅም ጠቅላላ በመገንዘብ የአዲስ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ይህንን በዓል እንድናዘጋጅ እንድናከብር ካዘዘን ከአምናው መስከረም 15 2013 ጀምሮ ሰፊ ዝግጅት ስናደርግ ቆይተናል። በርካታ አልባሳትን፣ ንዋየ ቅድሳትን ከግሪክ አስመጥተናል። በሀገር ውስጥ ፍልፍል መስቀሎችን ስናሰራ ነው የቆየው። ከዚያም ባሻገር ደግሞ ሰፊ የጸሎት ጊዜ ወስደን በተደጋጋሚ ሱባኤዎችን በማድረግ በጸሎት አሳልፈናል። በጎ ዝግጅት ስናደርግ ነው የቆየ ነው። ይህንንም እድል በማግኘታችን ከፍተኛ ደስታ ተሰምቶናል። በቅድሚያ እንኳን አደረሳችሁ። ደብሩ የመስቀልን ደመራ በዓል ለማክበር ተረኝነቱን ከተረዳበት ጊዜ ጀምሮ
ሰፊ ዝግጅት ነው ያደረገው። የመጀመሪያው ዝግጅት በአሉ እንደው በእንዲህ አይነት ሁኔታ ብቻ ሳይሆን ሚሞሪ እንዲኖረን ማስተዋሻ እንዲኖረን በማለት ሰፊ ጉዞ አከናውነናል። ይሄን እንደመራ ምክንያት በማድረግ ሁለተኛ ደግሞ በአዲስ አበባ ሀገረ ስብከት ጽፈት ቤት ውስጥ ደግሞ ባለው አዳራሽ የመስቀልን ታሪካዊ አመጣጥ የሚገልጽ ዘገባ በጥናታዊ መልክ ዝግጅት አቅርበን ደብሩን ታላቅነቱን ሌላው ደግሞ ለሚቀጥለው ይሄንን የተረኝነት የሚያከብረው ቤተክርስቲያን ይሄንን በዓል በእንዲህ አይነት ብቻ ሳይሆን ባውደ ጥናት ጭምር ቢያከብረው ምመኑ የበለጠ ግንዛቤ ያገኘ ለበዓሉ ድምቀት እየሰጠ ይሄዳል በማለት ትልቅ አውደ ጥናት አዘጋጅቶ በዚህ መልኩ ይሄ ደመራን በዓል አክብሯል። የክርስቶስ መስቀል ሰላምና ፍቅርን የተገኘበትና በኋላም በንግስት እለኒ መልካም እምነት ከተቀበረበት ተራራ ወጥቶ ለዓለም ብርሃን የሆነበት ሰላም የተሰበከበት ዕለት በመሆኑ በዓሉ ስናከብር ካለው የወረሽኝ በሽታ እየተከላከልና ስለ ህብረት ስለ አንድነት እንዲሁም ስለ ፍቅርና ስለ ርህራሄ የምንሰብክበት ታላቅ በዓላችን በመሆኑ ስለ ሰላም መስበክ ይገባናል ሲሉም አስተያየት ሰጪዎቹ መልእክታቸውን አስተላልፈዋል። በአዲስ አበባ ከተማ ብዙ ቦታዎች ደመራ በዓል ይከበራል። እዛም ወደ 5000 ማስክ አድለናል ለፈታሾች። ለፍተሻ ተባበሩ ላለው ለእኛ ደህንነት ስለሆነ ለራሳችን ደህንነት ነው። ስለዚህ በዓሉ የሰላም የአንድነት የምቾትና የፍቅር ያድርግልን። መጪው ዘመን 2014 እንግዲህ ሁላችንም የምንፈልገው እንድናገኝ የእግዚአብሔር አምላካችን መልካም ፈቃድ ይሁን። መስቀል በዓል እንደሚታወቀው ከምንም በላይ ክርስቶስ ለሰው ልጆች ልጅ ሲል ፍቅር ያሳየበት የፍቅር ዕለት ነው። ዛሬ የመስቀል በዓል ያው የዋዜማው ነውና የመስቀል በዓል የምናከብረው ፍቅርን ነው የምናየው። ፍቅር የተሰበከበት ህይወት ያገኘንበት ሰዎች የሰው ልጅ ከሞት ወደ ህይወት የተሸጋገረበት ከጨለማ ወደ ብርሃን የወጣበት ጥላቻ የተወገደበት ዘረኝነት የጠፋበት አይሁዳዊ ግሪካዊ ሳይል ለዓለሙ ሁሉ በቀራኔው አደባባይ የተሰቀለበት መስቀል ስለሆነ የክርስቶስ መስቀል በንግስት እሌኒ ተገኝቶ ዛሬ ለዓለሙ ሁሉ ድህነት ለዓለሙ ሁሉ ፈውስ የሆነበት ዕለት ነው። ክርስቶስ እንደወደደን ሁላችንም እርስ በራሳችን እንድንዋደድ መስቀል የሚሰብከው ፍቅር ነውና ሁላችንም አይሁዳዊ ግሪካዊ ሳንል በቋንቋ በነገድ ሳንከፋፈል አንዲቷን ኢትዮጵያ ይዘን እንድንራመድና ሁላችንም አንድ ሆነን ወደ እግዚአብሔር እስከ መጨረሻው ድረስ እንድንጓዝ እግዚአብሔር አምላካችን ይርዳን እላለሁ። የምናከብረው በዓል የሰላም በዓል ነው፣ የነጻነት በዓል ነው፣ የፍቅር በዓል ነው። የመስቀል በዓል ሰላም የታወጀበት ታላቅ በዓላችን በመሆኑ ሀገራችን ሰላም እንድታገኝ ሁላችንም ለሰላም አስተዋጽኦ እንድናደርግ በፍቅር እንድንመላለስ የሌላውን ወገን ነጻነት እንድንጠብቅ ለሀገራችን በእኩልነት እንድንሰራ ለሀገራችን ሰላም ለሀገራችን እድገት ተባብረን እንድንሰራ መልእክቴን ማስተላለፍ እፈልጋለሁ። በዓሉን የሰላም እንዲያደርግልን ሀገራችን ኢትዮጵያን የምንወዳትን ሀገራችንም የምንማርባትን ቤተክርስቲያናችንን ደግሞ በሰላም የምትጠበቅበት መልካም ዘመን እንዲሆንልን ነው የምመኘው። የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።